ናችሁ የምንላችሁ። ነገር ግን በበኩላችሁ ይህንን እውነታ ሀገርን፣ ህዝብን፣ ታሪክን ብቻ ሳይሆን የወለዷችሁን እናትና አባቶቻችሁን ክዳችሁ አዋርዳችሁ በኢትዮጵያ ታሪካዊ ጠላቶች እየተረዳችሁ እየተመራችሁና እየተገፋችሁ ለሀገራችሁ መፍረስና ውድቀት፣ ለወገናችሁ ድህነት፣ ስደት፣ ሞትና ስቃይ የምትታገሉ የዘመኑ የኢትዮጵያ እንቆቅልሾች፣ ለኢትዮጵያ ህዝብ ዲሞክራሲና እድገት ነው የምንታገለው በማለትና በኢትዮጵያና በኢትዮጵያ ህዝብ ስም በመነገድ በማወቅም ይሁን ባለማወቅ ወዳችሁም ይሁን ተገዳችሁ እናት ሀገራችሁና ወገናችሁን በአንደበታችሁ የምትበልዙ፣ በብዕራችሁ የምትመርዙና የምትገዘግዙ፣ በጠመንጃ አፈሙዝ የምታደሙ ሁሉ መላው የኢትዮጵያ ህዝብ ማለት ለመላው የኢትዮጵያ ህዝብ ልገልጽ ወይም ላቀርብ ከፈለግኩት መሰረታዊ ጉዳይ አስቀድሜ ላስታውሳችሁ የምፈልገው ሁላችንም ሰዎች መሆናችንን ነው። በየትኛውም ዓላማ በየትኛውም ጎራና ወገን ብንሰለፍ፣ በጎም ብንሰራ ወይም አፍራሽ፣ ዘላለማዊ ሳንሆን ኃላፊና ፈራሽ መሆናችንን ነው። መረሳት የሌለበት በሕይወታችን ዘመን ያከናወናቸው ገንቢና አፍራሽ ተግባሮቻችን ከእኛ መቃብር በላይና ከእኛም በኋላ ለዘላለም ይኖራሉ፣ ይታያሉ፣ ይናገራሉ። ትውልድ ይሄዳል፣ ትውልድ ይመጣል እንጂ ሀገርና ሕዝብ ዘላለማዊ ናቸው። አንዳንዶቻችን እንደሚመስለንና ለዚህም ዓላማ እንደምንታገለው የሕዝባችን መከራና ስቃይ ይበልጥ ሊከፋ እኛም ሆን ቅኖቹና ገንቢዎቹ አባቶቻችን የገነቡት ለጊዜው ሊፈርስ የንጹሐን ወገኖቻችን ደም ያለ አግባቡና በግፍ ይበልጥ ይፈስ እንደሆን እንጂ ኢትዮጵያና ኢትዮጵያውያን እንደ አቧራ የሚበኑ እንደ ጉም የሚተኑ አይደሉም፣ አይሆኑም። ለነጻነቱ እጅግ ቀናይና ለአንድነቱ ተጋዳይ የሆነው የኢትዮጵያ ሕዝብ ከመሃሉ በበቀሉ የባዕድ ቅጥረኞችና ጎጠኞች ቀርቶ ሁሉ በደጃቸው የነበራቸው የመሳሪያ አይነትና መጠን ያሰከራቸው የተፈራረቁበትን ባዕዳን ወራሪዎች በየጊዜው ውርደትና ሽንፈት አከናነባቸው እንጂ ለአንዲት ዘመን እንኳን አሜን ብሎ የተቀበለበት የተንበረከከበትና የተገዛበት ጊዜ የለም። ስለሆነም ዛሬ ለልማትም ለጥፋትም የተሰለፍን የወቅቱ የመድረክ ተዋናውያኖች እንደ ቆምንለት ዓላማና እንዳከናወነው ተግባራችን ዛሬውኑ ወይም ነገ በእውነት ኢትዮጵያዊ በሆኑ ከኢትዮጵያዊነትም ባሻገር በእውነት ሰው በሆኑት እልፍ አእላፍ ወገኖች የህልና ሚዛን ተመዝነናል ወይም እንመዘናለን። በዚህ ሚዛን ሲሆን ዛሬውኑ ለህዝብ ፍርድ ያለያም ነገ ለታሪክ ፍርድ እንቀርባለን። ከዚህ ፍርድ በምንም አይነት የምናመልጥ የለንም፣ አይደለንም።